እንዲደርስ መረጃውን ላጋራችሁ ብዬ ነው። ይኛው የአርባ ስልሳ ኮንዶሚኒየም ደረሳችሁን የሚመለከት ነው። ሁሉንም አርባ ስልሳ የደረሳችሁን የሚመለከት ነው። ምንድን ነው የሚለው? በመሪ ሎቄ ሳይት አያት ሳይት 1 አያት ሳይት 2 አያት ሳይት 3 አያት ሳይት 4 ቦሌ በሻሌ ሳይት የደረሳችሁ የመኖሪያና የንግድ ቤቶች የመብራት ቆጣሪ እየገባ ስለሆነ ሁልጊዜ ቅዳሜ 2 ሰዓት እስከ 4 ሰዓት ተኩል መስተንግዶ የሚሰጥ መሆኑን አውቃችሁ አቶ እሸቱ ጋር በመደወል እና በመሄድ መስተናገድ ወይም መስተንግዶ የምታገኙ መሆኑን እናሳውቃለን ነው የሚለው። አድራሻ አያት 2 ብሎክ 21 የቤት ቁጥር 05 የባለሙያ ስም እሸቱ፣ ስልክ ቁጥር 0912327624 የሚል ነው። ስለዚህ ቅዳሜ ሁልጊዜ ከሁለት ሰዓት እስከ አራት ሰዓት ተኩል ድረስ መስተንግዶ ይሰጣል ነው የሚለው። ስለዚህ ቆጣሪ እየገባላችሁ ነው እና በዚህን ቀበታችሁ ተስተናገዱ ነው የሚለው። በዚህ ስልክ ደውላችሁም ቸክ ማድረግ ነው እንግዲህ። እርግጥ ሁሉም ሰው ሲደውል ስልኩ ላይነሳ ወይ ቢዚ ሊሆን ይችላል። አያት ሄዳችሁ ብሎክ 21 የቤት ቁጥር 5 ላይ ቅዳሜ ቸክ ማድረግ ነው ማለት ነው። ይህን ይመስላል ለዛሬ ያለ መረጃ። በሌላ መረጃ እመለሳለሁ። ባይ። ላይክ ሼር ሰብስክራይብ አድርጉ። ላይክ ሼር ሰብስክራይብ አድርጉ ለሌሎች እንዲደርስ ይሄ መረጃው እንዲደርስ። ያው ቆጣሪ ማስገባት ለሚፈልጉ ያው የግድ ነው። ቆጣሪ ሼር አድርጉላቸው፣ ላይክ አድርጉ፣ ሪከመንድ ያደርገዋል ዩቲዩብ። ሰብስክራይብ ሳታደርጉ የምታዩ ደግሞ ሰብስክራይብ አድርጉ፣ ለሌሎች እንዲደርስ አድርጉ። ባይ።